ወርክ ኤንድ ኢነርጂ። እሺ አሁን ደግሞ ወርክ ኤንድ ኢነርጂ የሚለውን ስናይ ሰልፍ ዲያግኖስቲክ ቴስት የሚላለ ካን ዊ ዩዝ ወርክ ኤንድ ኢነርጂ ኢንተርቼንጀብሊ ስራና ኢነርጂ የሚለውን እየቀያየርን መጠቀም እንችላለን ይላል። ካን ወርክ ካን ቢ ኤክስፕረስድ ኢን ተርምስ ኦፍ ኬኔቲክ ኢነርጂ ኦፍ አን ኦብጀክት ኤንድ ቫይስ ቨርስ። አሁን ይህንን ጥያቄ የምንመልሰው ዘ ላው ኦፍ ኮንዘርቬሽን ኦፍ ወርክ ኢነርጂ ቴርም ማለት ዘ ወርክ ኢነርጂ ፕሪንሲፕልን ስናይ ነው። ኮንዘርቬሽን ሳይሆን ዘ ወርክ ኢነርጂ ፕሪንሲፕል ስናይ። አሁን ደግሞ ካን ዊ ዩዝ ወርክ ኤንድ ኢነርጂ ወርክ ኢነርጂ ማለት ምን ማለት ነው? ዘ ካፓሲቲ ቱ ዱ ወርክ ማለት ነው። ስራ የመስራት ችሎታ ማለት ነው። ስለዚህ እንደዛ ከሆነ ሁለቱም ተርሞች እየቀያየርን መጠቀም እንችላለን። እሺ ዘ ተርም ወርክ ኤንድ ኢነርጂ አር ኳይት ፋሚሊያር። እሺ ምንድነው? ዘ ተርም ወርክ ኤንድ ኢነርጂ አር ኳይት ፋሚሊያር ቱ አስ። ምንድን ወርክ ስራ የሚለው ጽንሰ ሀሳብ እና ኢነርጂ የሚለው ጽንሰ ሀሳብ ለእኛ ምንድን ናቸው? በጣም ፋሚሊያር ናቸው። ዊ ዩዝ ዘም ኢን ቫሪየስ ዋት ኮንቴክስት፣ በተለያዩ ኮንቴክስቶች እንጠቀማቸዋለን። ኢን ፊዚክስ ወርክ ኢዝ ደን ዌን ፎርስ አክቲንግ ኦን አን ኦብጀክት፣ ቅድም መግቢያው ላይ እንዳየ ነው ማለት ዛት አንደርጎስ ኤ ዲስፕሌስመንት ፍሮም ዋን ፖዚሽን ቱ አናዘር። አሁን በፊዚክስ ስራ ተሰራ የምንለው ከሆነ ኦብጀክት ላይ ፎርስ ያልፋል። ከዛ ፎርስ ካረፈበት በኋላ ይህ ኦብጀክት የሆነ ሰም ዲስፕሌስመንት ምን ሲያደርግ የዲስፕሌስመንት ለውጥ ሲያመጣ ማለት ነው። ፎርስስ ካን ቫሪ አስ ኤ ፋንክሽን ኦፍ ዋት ፖዚሽን። ስለዚህ ፎርስ የምንለው ነገር ቫሪ የሚያደርገው ምንድነው? አስ ኤ ፋንክሽን ኦፍ ፖዚሽን ነው ማለት ነው። ዘ ዲስፕሌስመንትስ ካን ቢ አሎንግ ቫሪየስ ፓዝስ ቢትዊን ቱ ፖይንትስ። ስለዚህ ፎርስስ ካን ቫሪ አስ ኤ ፋንክሽን ኦፍ ፖዚሽን ማለት ነው። ለምሳሌ ፎርስ ኢዝ አስ ኤ ፋንክሽን ኦፍ ኤስ ነው ምን የሚያደርግ ዲስፕሌስ የሚያደርገው ማለት ነው አይደል? ኢፍ ኖ ዲስፕሌስመንት ቴክስ ፕለስ ኖ። አሁን ዲስፕሌስመንት ከሌለ ምን የለም? ስራ የለም። ምንም ሲጀመር እዚህ የሚያምታታ ነገር የለው። ኖ ወርክ ኢዝ ሳይድ ቱ ቢ ደን ዜርፎር ወርክ ቱ ቢ ደን ኦን አን ኦብጀክት። ስለዚህ አንድ ኦብጀክት ላይ ስራ ተሰራ የምንለው ይላል እነዚህ ስሪ ኢሴንሻል ኮንዲሽንስ ሹድ ቢ ሳቲስፋይድ። አሁን ያው እናንተም እኔ ከዚህ በኋላ ለሰዎች ስራ ሰርተናል ብለን የምናወራው እኒህ ሶስት ነገሮች ካሟላን ነው ማለት ነው። ካልሆነ ግን ስራ አልሰራም። እሺ የመጀመሪያው ፎርስ መስት ቢ ኤግዘርትድ ኦን አን ኦብጀክት። ሲጀመር መጀመሪያ ላይ ምን ማድረግ አለብን? ከሆነ ከምንፈልገው ኦብጀክት ላይ ፎርሳችንን ማሳረፍ አለብን። ሁለተኛ ዘ ፎርስ መስት ኮዝ ኤሞሽን። ፎርሱ ግዴታ ምንም ማካሄድ አለበት? እንቅስቃሴ ኦር ዲስፕሌስመንት። ዘ ፎርስ መስት ዲስፕሌስ አን ኦብጀክት ዊዝ ሰም ፖዚሽንስ ማለት ነው። ዘ ፎርስ ሹድ ሃቭ ኤ ኮምፖነንት አሎንግ ዘ ላይን ኦፍ ዲስፕሌስመንት። እንደገና ደግሞ ፎርሱ ምን ሊኖረው ይችላል? ኤ ኮምፖነንት አሎንግ ዋት ኤ ላይን ኦፍ ዘ ዲስፕሌስመንት። በፎርሱ በዲስፕሌስመንቱ አማካኝነት ምን ሊኖረው ይችላል? ኮምፖነንት ሊኖረው ይችላል። ያ ማለት ምን ማለት ነው? ኤክስፖነንት። ለምሳሌ ምን ማለት ነው? ለምሳሌ ኤፍ አር ሪዛልታንት ፎርስ ብናደርገው በቱ ዳይሜንሽን ከሆነ ስራ የተሰራው ኤፍ ኤክስ እና ኤፍ ዋይ የሚባል ኮምፖነንት ሊኖረው ይችላል ማለት ነው። አሎንግ ዋት ዘ ላይን ኦፍ ዲስፕሌስመንት። ላይን ኦፍ ዲስፕሌስመንት ማለት አሁን በኤክስ እና በዋይ እንደማለት ነው። በጣም ጥሩ። አሁን ኢፍ ኤ ፓርቲክል ሳብጀክት ቱ ኤ ኮንስታንት ፎርስ ኤፍ፣ የሆነ ፓርቲክል ላይ ይላል ኮንስታንት ፎርስ ኤፍ ካረፈበት አንደርጎ ኤ ሰርተን ዲስፕሌስመንት ዋት ቼንጅ ኢን አር። ዘ ወርክ ደን ደብሊው ወደ ደብሊው ካፒታል ደብሊው ኢዝ ዘ ሲምቦል ኦፍ ዋት ወርክ ደን ባይ ዘ ፎርስ ኢዝ ጊቨን ባይ። አሁን ፎርስ ላይ አሮ አለ መቼም ይሄ እዚህም አሮ አለ እየደጋገምን አናወራም መቼም ቬክተር ከሆነ በአሮ እንደምጽፉት ግልጽ ነው። ባይ ዘ ፎርስ ኢዝ ጊቨን ባይ ወርክ ደን which is equal to ፎርስ ዶት ቼንጅ ኢን አር ዶት ፕሮዳክት እና ክሮስ ፕሮዳክት ታስታውሳላችሁ። ግሬድ ሜቢ 11 ነው። ግሬድ 11 ዘ ፈርስት ቻፕተር የድሮ የመጀመሪያ ቻፕተር ፊዚክስ ኮንሰፕታችሁ ላይ ክሮስ ፕሮዳክት ኤንድ ዶት ፕሮዳክት ይላል። ክሮስ ፕሮዳክት ኢዝ ዘ ስካላር when you ዩዝ አሁን ለምሳሌ ሁለት ቬክተሮችን ምን ስናደርግ ዶት ፕሮዳክት ስናደርግ ዘ ዶት ፕሮዳክት ኦልዌይስ ጊቭስ ኤ ስኬለር ነው ስካላር ነው የሚሰጠን አይደል? ክሮስ ፕሮዳክት ደግሞ ሁልጊዜ የሚሰጠን ምንድን ነው? ቬክተር ነው። ስለዚህ ምንድን ነው ሁለት ቬክተሮችን በዶት ፕሮዳክት ዶት ፕሮዳክታቸውን ስንሰራ ስካላር እናገኛለን። ዜሮ ስካላር ደግሞ ምን ይባላል? ስካላር ማለት ስካላር ኳንቲ ኢዝ ኤ ኳንቲ which have only magnitude but ዶት ዳይሬክሽን የምንለው ማለት ነው። ምን ይሆናል? ወርክ ደን የምንለውን እናገኛለን ነው። ጥሩ። ስለዚህ ምንድን ነው ኤፍ ዶት ቼንጅ ኢን አር ማለት ምን ማለት ነው? ዘ ማግኒቱድ ኦፍ ፎርስ ታይምስ ዘ ማግኒቱድ ኦፍ ዲስፕሌስመንት ኮዝ ቴታ። እሺ ኮዝ ቴታ ማለት ኮዝ ቴታ ኢዝ ዘ አንግል ቢትዊን ዋት ዘ ፎርስ ኤንድ ዘ ዲስፕሌስመንት ዌር ቴታ ኢዝ ዘ አንግል ቢትዊን ዘ ፎርስ ኤንድ ዘ
ዲስፕሌስመንት ማለት ነው። በጣም አሪፍ። ስለዚህ ወርክ ኢዝ ኤ ስካላር ኳንቲ ኤንድ ኢትስ ኤስአይ ዩኒት ኢዝ ጁል። ስለዚህ ወርክ ኢዝ ኤ ስካላር ኳንቲ ኤንድ ኢትስ ኤስአይ ዩኒት ኢዝ ዋት ጁል። ዌር ዋን ጁል ሚንስ ዋት ዋን ጁል ማለት ምን ማለት አንድ ጁል ማለት አንድ ኒውተን ታይምስ 1 ሜትር ማለት ነው። ስለዚህ አንድ ጁል እሺ፣ እንዲሁም ኒውተን ማለት ራሱ ምን ማለት ነው? ዋን ኒውተን ማለት ደግሞ ምንድን ነው? ኪሎግራም ሜትር ፐር ሰከንድ ስኩዌር ማለት ነው። አንድ ኒውተን ማለት እንደምናውቀው ኪሎግራም ሜትር ፐር ሰከንድ፣ ያ ማለት ማስ ታይምስ አክሰለሬሽን ስለሆነ ማለት ነው። እሺ፣ ከዛ ሲባዛ በሜትር ስናደርገው የሚመጣ አንድ ጁል እንዲሁም ምንድነው ኪሎግራም ሜትር ስኩዌር ሜትር፣ ይሄ ኬጂ ለማለት ነው። ይቅርታ፣ ኪሎግራም ሜትር ስኩዌር ፐር ሰከንድ ስኩዌር ጋር ምንድነው ማለት ነው እኩል ነው። ስለዚህ አንድ ጁል ማለት እና አንድ ኪሎግራም ሜትር ስኩዌር ፐር ሰከንድ ስኩዌር ማለት ምንድን ናቸው? እኩል ናቸው። ይህ እንዲሁም ብዙ የተለመደ አይደለም። አንድ ኒውተን ሲባዛ በአንድ ሜትር የሚለው የተለመደ አይደለም። ስለዚህ አንድ ጁል እኩል ነው አንድ ኪሎግራም ሜትር ስኩዌር ፐር ሰከንድ ስኩዌር ጋር እኩል ነው ማለት ነው። ዘ ሳይን ኦፍ ወርክ ዲፔንድስ ኦን ዘ ዳይሬክሽን ኦፍ ፎርስ ሪሌቲቭ ቱ ቼንጅ ነው። አሁን የስራ ሳይኑ ማለት ስራው ኔጌቲቭ ነው ፖዚቲቭ፣ የተሰራው ስራ ፖዚቲቭ ነው ኔጌቲቭ ነው ብለን ለማውራት የሚወስኑልን ምንድን ነው? ዘ ዳይሬክሽን ኦፍ ፎርስ ሪሌቲቭ ቱ ዘ ቼንጅ ነው። ያ ማለት የፎርሱ ዳይሬክሽን ከማን አንጻር? ከዲስፕሌስመንቱ አንጻር ነው። ሂንስ ወርክ ደን ባይ ዘ አፕላይድ ፎርስ ኢዝ ፖዚቲቭ ዌን ዘ ፕሮጀክሽን ኦፍ ፎርስ ኦን ቼንጅ ናር ኢዝ ኢን ዘ ሴም ዳይሬክሽን አስ ቼንጅ ናር። አሁን ለምሳሌ እንዴት ማለት ነው? ፕሮጀክሽን ድሮ ስትማሩ ማለት ድሮ ሳይሆን 11ኛ ክፍል ስትማሩ ማለት ነው። አሁን እዚህ ጋር ይሄን ለምሳሌ ይሄን ዲስፕሌስመንቱ ነው ብላችሁ አሰቡና ኤክስ፣ አሁን ከዚህ ጋር ምን አለ? ፎርስ አፕላይድ ፎርስ አለ ብላችሁ አሰቡ። ይሄ ኤፍ ነው። ስለዚህ ምንድነው ዘ ወርክ ደን ኦን ባይ ዘ ወርክ ደን ባይ አፕላይድ ፎርስ ኢዝ ፖዚቲቭ የሚሆነው አለ ወይም ዘ ፕሮጀክሽን ኦፍ ኤፍ ኦን አር ማለት ዘ ፕሮጀክሽን ኦፍ ኤፍ ኦን አር ማለት ይቺ ነች። ይሄ ነው ፕሮጀክሽን ማለት ይቺ ነች። ዘ ፕሮጀክሽን ኦፍ ኤፍ ኦን አር ኢዝ እዚህ ጋር አንግል ቴታ አለን። ዌር ቴታ ኢዝ አንግል ቢትዊን ምን ብለን ነበር? ቼንጅና የዲስፕሌስመንቱና የፎርሱ በፎርስና በዲስፕሌስመንቱ መካከል የተፈጠረች አንግል ነች ብሎን ነበር። ስለዚህ ይሄ ፖዚሽን አሁን የፎርሱና የዲስፕሌስመንቱ ዳይሬክሽን ተመሳሳይ ከሆነ ምን ይሆናል? ወርክ ደናችን ምን ይሆናል? ፖዚቲቭ ይሆናል ነው። ኮንሲደር ዘ ማስ ስፕሪንግ ሲስተም ዌር ዘ ፎርስ አፕላይድ ቫሪስ ዊዝ ፖዚሽን ኮንስታንት። ለምሳሌ ማስ ስፕሪንግ ሲስተም አስታውሳችሁ ታውቃላችሁ? ማስ ስፕሪንግ ሲስተም ማለት ለምሳሌ እንዲሁ በቀላሉ እንኳ ገበያ ምናምን ወጣችሁ የምታውቁ ከሆነ ሙዝ ምናምን አትክልት ይመዝኑባታል። እንደገና ደግሞ ጌሾ ምናምን የሚመዘንባት ነጣሪ ሚዛን አለች፣ ቂቤ ሁሉ ይመዝኑባታል። አሁን እሷን ሲስተም አስታውሱና ኮንሲደር ዘ ማስ ስፕሪንግ ሲስተም ዌር ዘ ፎርስ አፕላይድ ቫሪስ ዊዝ ፖዚሽን ኮንስታንት ይላል። ኤ ብሎክ ኦን ሆሪዞንታል ኤንድ ፍሪክሽንለስ ሰርፌሲስ ኮኔክትድ ቱ ኤ ስፕሪንግ አስ ሾን ኢን ፊገር ቢሎ። አሁን ፍሬ በጣም አሪፍ። እዚህ ፊገሩ ላይ አለ፣ ግን ይሄኛው እንትኑ ስፕሪንጉ የተቀመጠው ሆሪዞንታሊ ነው። ቅድም የነገርኳችሁ ግን ቨርቲካሊ ቢሆን ማለት ነው። እሺ፣ አሁን እዚህ ጋር ስፕሪንግ አለ። ስፕሪንግ ማስ ሲስተም ማስ ስፕሪንግ ሲስተም ይኸው እዚህ ጋር ስፕሪንግ አለ፣ እዚህ ጋር ማስ አለ። ማስ ስፕሪንግ ሲስተም የተባለው ለዛ ነው። እሺ፣ ምን ይላል ከዛ ዘ ብሎክ ኦን ሆሪዞንታል ፍሪክሽንለስ ሰርፌስ ኢዝ ኮኔክትድ ቱ ኤ ስፕሪንግ። ብሎኩ ምን አለው? ማስ አለዋል። ከዛ ከፍሪክሽንለስ ሰርፌስ ላይ ምን ብሏል? ተቀምጦ ከምኑ ጋር ኮኔክት ሆኗል? ከስፕሪንጉ ጋር ኮኔክት ሆኗል። ፊገሩ ላይ እንደምናየው ማለት ነው። ኢፍ ዘ ስፕሪንግ ኢዝ አይዘር ስትሬችድ ኦር ኮምፕረስድ ኤ ስሞል ዲስታንስ። ግን በብዛት አሁን ቪዲዮውን ስታዩ ግን ፕሊስ ሞጁሉ በእጃችሁ ቢኖር ጥሩ፣ ወይ ደግሞ ያው ከቻላችሁ ስልክና ላፕቶፕ ምናልባት የምትጠቀሙ ልጆች ካላችሁ ቪዲዮውን በላፕቶፓችሁ ከፍታችሁ ከዛ በስልካችሁ ደግሞ እንትኑን እየተከታተላችሁ ምናምን ቢሆን ጥሩ ነው። ፊገሮችን ምናምን አንዳንዴ ረስቼ ምንም ላላሳያችሁ ይችላል ነው እና በፊገር ምናምን ሲሆን የበለጠ ግልጽ ይሆናል ማለት ነው። ኢፍ ዘ ስፕሪንግ ኢዝ አይዘር ስትሬችድ፣ ስፕሪንጉ ምን ሊያደርግ ይችላል? ስትሬችድ ሊያደርግ ይችላል። ያ ማለት ሌንግዙ ይረዝማል። ስትሬች የሚያደርግ ከሆነ ዘ ሌንግዝ ኦፍ ዘ ስፕሪንግ ኢዝ ኢላርጅድ ያድጋል ማለት ነው። ኮምፕረስድ የምታደርጉት ከሆነ ደግሞ የስፕሪንጉ ርዝመት ምን ይላል? ይቀንሳል። a small distance from its unstretched equilibrium configuration it exerts on the block a force that can be expressed as አሁን spring force which is equal to the ወይም ደግሞ the applied force which is acted upon the spring is which is equal to minus kx። ይሄ ምንድነው? ሁክስ ላው። ሁክስ ላው 9ኛ ክፍል በስነ ስርዓት ተምራችኋል፣ ታስታውሳላችሁ በእርግጠኛ አሮጌው መጽሐፍ ላይ ስለተማራችሁ ማለት ነው። በብዛት አሁን ዩኒቨርሲቲ የገባችሁ ተማሪዎች የድሮ አሮጌውን መጽሐፍ ነው የተማራችሁ። መጽሐፉ የተቀየረው አሁን ነው።
ስለዚህ ርዕሶቹ ምናምን የት ቶፒክ እንደተማራችሁ ኦልሞስት ትንሽ የተወሰኑትን ነው እንጂ መራስ አስታውሳቸዋል። ስለዚህ ኤክስ ኢዝ ዘ ፖዚሽን ኦፍ ዘ ብሎክ ሪሌቲቭ ቱ ኢትስ ኢኩሊብሪየም ዛት ሚንስ ኤክስ ዊች ኢዝ ኢኳል ቱ 0 ኢትስ ኢኩሊብሪየም ፖዚሽን ላይ ነው ያለ የምንለው የት ጋር ነው? ኢኩሊብሪየም ፖዚሽን ማለት ኦልሞስት እዚህ ጋር ስፕሪንጉ ሲነሳ ያለችባት ፖይንት ማለት ነው። የተነሳ መጀመሪያ ማስ አፕላይ ከስፕሪንጉ ላይ ማስ አፕላይ ከማድረጋችን በፊት ያለው ማለት እቺ ኢኩሊብሪየም ፖዚሽን ትባላለች። ዛት ሚንስ ዋት ኤክስ ዊች ኢዝ ኢኳል ቱ 0 እቺ ኢኩሊብሪየም ፖዚሽን ብለን እንጠራራለን። እቺ ከዛ በኋላ ኬ ኢዝ ዘ ፖዚቲቭ ኮንስታንት ኮልድ ዘ ፎርስ ኮንስታንት ኦር ዘ ስፕሪንግ ኮንስታንት ኦፍ ዘ ስፕሪንግ። ኬ ማለት ምን ማለት ነች? ዘ ፖዚቲቭ ኮንስታንት ነች። ኢዝ ኤ ፖዚቲቭ ኮንስታንት ኮልድ ዘ ፎርስ ኮንስታንት ኦር ዘ ስፕሪንግ ኮንስታንት ኦፍ ዘ ስፕሪንግ ዊች ሜጀርስ ይል ነበር እንዲሁም ዘ ስቲፍነስ ኦፍ ዘ ስፕሪንግ። አሁን የስፕሪንጉን ስቲፍነስ ነው የምትለካው። ምን ኬ የምንላት ኮንስታንት ማለት ነው። ለምን ነው ኬን የተጠቀምን ካልን ቱ ነው ዘ ሪሌሽንሽፕ ቢትዊን ዘ ስፕሪንግ ፎርስ ኤንድ ዋት ዘ ፖዚሽን ኦፍ ዘ ስፕሪንግ። በስፕሪንግ ፎርሱ እና በፖዚሽን ኦፍ ስፕሪንጉ መካከል ያለውን ግንኙነት ለማጥናት ስፕሪንግ ኮንስታንት ተጠቀመ ሰውየው። ሁክስ ላው አፕላይ ሲያደርግ ይህንን ፎርሙላ አፕላይ ሲያደርግ ማለት ማስ ስፕሪንግ ሲስተምን ምን ሲያደርግ አፕላይ ሲያደርግ ኤፍኤስ ኢዝ ኮልድ ዘ ሪስቶሪንግ ፎርስ ይባላል። ዘ ኔጌቲቭ ሳይን ኢን ዘ ኢኩዌሽን ሲግኒፋይስ ዛት ዘ ፎርስ ኤግዘርትድ ባይ ዘ ስፕሪንግ ኢዝ ኦልዌይስ ዳይሬክትድ ኦፖዚት ቱ ዘ ዲስፕሌስመንት ፍሮም ዘ ኢኩሊብሪየም ይላል። አሁን እዚህ ጋር በቀላሉ የምትረዱት እናንተ ስፕሪንግ ፎርስ ማለት ስፕሪንግ ፎርስ እንደምን ነው አፕላይ የሚደረገው ማለት ነው? እንደ ምንድን ነው? ፍሪክሽናል ፎርስ። ያ ማለት ምን ማለት ነው? ስፕሪንግ ፎርስ ኢዝ አፕላይድ ቱ ዘ ኦፖዚት ኦፍ ዋት ዘ ሞሽን ኦፍ ዘ ስፕሪንግ ማለት የስፕሪንጉን እንቅስቃሴ ተቃውሞ አይደል ፎርሱ ስፕሪንግ ፎርሱ አፕላይ የሚደረገው። የስ በዛ ምክንያት ምንድን ነው ኔጌቲቭ ሳይን ተጠቀመ። ምን ለማድረግ ቱ ሾው ዘ ዳይሬክሽን ኦፍ ዘ ሞሽን ኦፍ ስፕሪንግ ማለት ነው። The negative sign in the equations signifies that the force exerted by the spring is always directed opposite to the displacement from the equilibrium position ማለት ነው። እዚህ ጋር አሁን አፕላይድ ፎርስ አለ፣ እዚህ ጋር ምን አለ? ኤፌክስ አለ። እንቅስቃሴያችን ወደ የት ነው? ወደ ምንድን ነው የሚሆነው? ወደዚህ ዳይሬክሽን ከሆነ ስፕሪንግ ፎርሱ አፕላይ የተደረገው ወደ የት ነው ማለት ነው? ወደዚህኛው ዳይሬክሽን ቱ ዘ ኦፖዚት ማለት ነው። በተቃራኒ ዳይሬክሽን ይሆናል ነው። ማስ ስፕሪንግ ሲስተም ሌፍት ግራፊካል ሪፕሬዘንቴሽን ኦፍ ዘ ሞሽን ኦፍ ማስ ስፕሪንግ ሲስተም ራይት። ይኸው ሞጁሉ ላይ ከሞላ ጎደል ሞጁሉን አብረን ብናይ ይሻላል ብዬ ነው እንጂ በቃ እንትን ይሄ ሰርቫይ ፊዚክስ ወይም ኮሌጅ ፊዚክስ ላይ ነው ዳይሬክትሊ እንዳር ኮፒ ፔስት አድርገው የወሰዱት ማለት ነው ኮንሰፕት። ስለዚህ ከቻላችሁ እሱን መጻፍ ላይብራሪ በየላይብራሪው ላይ ያው ቁጥሩ ትንሽ ቢሆን ነው እንጂ በየዩኒቨርሲቲ ላይብራሪዎች እንደሚኖር እርግጠኛ ነኝ። ከቻላችሁ አግኝታችሁ አንብቡት። ካልሆነ ደግሞ በስልካችሁ የምትጠቀሙ ልጆች ካላችሁ ወይም በላፕቶፕ የምታነቡ ልጆች ካላችሁ ደግሞ ጎግል ላይ ዳውንሎድ አድርጉት። ካልሆነ ወይም ካላገኛችሁት ደግሞ ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። በዛ ገብታችሁ ዳውንሎድ ማድረግ ትችላላችሁ። ወርክ ደን ባይ ዘ ሪስቶሪንግ ፎርስ ኢፍ ዘ ብሎክ አንደርጎዝ አን አርቢትራሪ ዲስፕሌስመንት ፍሮም ኤክስ ኢኒሻል ቱ ኤክስ ፋይናል ኢዝ ዘ ኤሪያ ኢንክሎዝድ ባይ ዘ አበብ ግራፍ ይላል። እሺ የታል ግራፍ አላስቀምጥም። እሺ ስለዚህ ምንድነው ኤክስ ኢዝ ዘ ኤሪያ ኢንክሎዝድ ባይ ዘ ግራፍ። ይሄ ማለት ምን ማለት ነው? ኤሪያ which is equal to ወርክ ደን which is equal to 1/2 ኤፍ ኤክስ ቼንጅን ኤክስ። አሁን እዚህ ጋር ከሞላ ጎደል እንደዚህ አድርገን ብናስቀምጠው የተሻለ ይሆናል። ማስ ስፕሪንግ ሲስተሙን ማለት ነው በግራፍ ለመግለጽ ካስፈለገ እዚህ ጋር ምን አለ? ዲስፕሌስመንቱ አለን ብላችሁ ሰቡ። ከዛ እዚህ ጋር ምን አለ? ስፕሪንግ ፎርሱ አለ። ሪሌሽንሺፑ ከሞላ ጎደል እንደዚህ ነው የሚገለጸው። ከዛ እሺ ስለዚህ አሁን እንደዚህ ታደርጉና አሁን ኤሪያው እንደዚህ ነው የእንትኑ ስፕሪንጉ የሚፈጥረው የፎርስ ኤሪያው እንደዚህ አይነት ነገር ነው የሚሆነው። ስለዚህ ለምሳሌ አስዩም ዛት እዚህ አካባቢ ቢደርስ ብላችሁ ብታስቡ የስፕሪንግ ፎርሱ ዳይሬክሽን ወደዚህ ነው፣ የዲስፕሌስመንቱ ዳይሬክሽን ደግሞ ወደዚህ ነው። ስለዚህ እቺ ኤሪያ ምን ይሆናል? ኤሪያ ኦፍ ትራያንግል አትሆንም። ይሄን ኤሪያ ብላችሁ ውሰዱ። ኤሪያ ኦፍ ትራያንግል ሆነ ማለት ነው። ኤሪያ ኦፍ ትራያንግል ሆነ ማለት ደግሞ ወርክ ደን which is equal area which is equal to work done means what 1/2 displacement ማለት ስፕሪንግ ፎርስ ታይምስ ቼንጅ ኢን ዲስፕሌስመንት። እቺኛዋ ቼንጅ ኢን ዲስፕሌስመንት ፖይንት ነች ብላችሁ ከየት እስከ የት? ከዚች እስከ እዚህ ድረስ። ከዛ እዚህ እስከዚህ ያለውን ሀይቱ ደግሞ ምን ብላችሁ ትወስዱታላችሁ? ኤፍ ኤክስ
ስለዚህ ዋት ኢዝ ዘ ኤሪያ ኦፍ ትሪያንግል? ኤሪያ ኦፍ ትሪያንግል ማለት ደግሞ ምን ማለት ነው? ኤሪያ ኦፍ ትሪያንግል እናንተና እኔ እንደምናውቀው ኤሪያ ኦፍ ትሪያንግል ማለት ምን ማለት ነው? which is equal to 1/2 ቤዝ ታይምስ ሃይት ይሆናል ማለት ነው። አሁን እዚህ ኮንሰፕት ላይ የተያዘ ጥያቄ ስንሰራ በጣም ግልጽ ይሆንላችኋል። ስለዚህ አሲም ዛት ይሄ ማለት ምን ማለት ነው? ቼንጅን ኤክስ ብለን የለ ቼንጅን ኤክስ ማለት ደግሞ ከሆነ ኢኒሻል ፖይንት ይኖራል ከዛ ፋይናል ፖይንት አለ ማለት ነው አይደል? ስለዚህ ወርክ ደን which is equal to እሺ ኤፍፒኤስ ማለት ደግሞ ምን ማለት ነው? እሱን አምጣችሁ ማስገባት ነው። ኤፍፒኤስ ማለት ምን ማለት ነው? ኤፍፒኤስ በራሱ ኤፍፒኤስ ማለት ማይነስ ኬ አይደል? ማይነስ ኬ ታይምስ እዚህ ጋር ምን አለ? ቼንጅን ኤክስ አይደል? ነው ቼንጅን ኤክስ ከዛ አሁን ይሄ አለ ከዛ ደግሞ እንደገና አናዘር ቼንጅን ኤክስ አለ አይደል? ስለዚህ ይሄ ማይነስ ኬ አዚት ይዙ ሰዱትና ምን ይሆናል? ኬ እሺ ማይነስ ኬ ወይም እንደዛው ሰዱትና ቼንጅን ኤክስ ስኩዌር አይሆንም? ኤክስ ስኩዌር ምኑ ወርክ ደኑ ማለት ነው። ስለዚህ ወርክ ደኑ which is equal to አሁን ምን ይሆናል? 1/2 half of the negative of k ቼንጅን ኤክስ ዘ ሆል ስኩዌር ይሆናል ማለት ነው። ስለዚህ ወርክ ደን ማለት ምን ሆነ? ወርክ ደን which is equal to 1/2 k እሺ ኤክስ ኢኒሻል ስኩዌር ማይነስ 1/2 ኬ ኤክስ ፋይናል ስኩዌር። አሁን እዚህ ጋር ቼንጅን ዲስፕሌይ መቼም ዲስፕሌይ ቼንጅ አለ ካለን የሆነ ፋይናል እና ኢኒሻል ፖይንት አለ ማለት ነው። ስለዚህ እስኪ እንዳለ እዚህ ትይዝ ልውሰደው እስኪ ማይነስ 1/2 ኬ ኢን ብራኬት ቼንጅን ኤክስ ስኩዌር ማለት ምን ማለት ኤክስ ፋይናል ስኩዌር ማለት ነው። ኤክስ ፋይናል ስኩዌር ሲቀነስ ኤክስ ኢኒሻል ስኩዌር አይደል? አያችሁት? አሁን እቺ ኔጌቲቭ አለ ማጥፋት ወደ ውስጥ ባስገባው ምን ይሆናል? 1/2 እሺ 1/2 ኬ እሺ ኤክስ ፋይናል እና ኤክስ ኢኒሻል መቀየር ማለት ነው። ኤክስ ኢኒሻል ስኩዌር ማይነስ ምን ይሆናል? ኤክስ ፋይናል ስኩዌር ሆነ ማለት ነው። አያችሁት? ስለዚህ እናንተ ኢን ጀነራል ምን ብላችሁ መጠቀም ነው? ወርክ ደን which is equal to 1/2 ኬ ኤክስ ኢኒሻል ስኩዌር ማይነስ 1/2 ኬ ኤክስ ፋይናል ስኩዌር። አሁን ጊዜያችሁን ከማ ኬ ሁለቱም ቦታ አላል። ስለዚህ ኬን ኮመን ውሰዷት። እዚህ ጋርም ኬ አለች፣ እዚህ ጋርም ኬ አለች። ስለዚህ ወርክ ደን which is equal to ምን ይሆናል? 1/2 of ኬ ኢን ብራኬት ታረጉና እሺ ኤክስ ኢኒሻል ስኩዌር ማይነስ ኤክስ ኢኒሻል ስኩዌር ማይነስ ኤክስ ፋይናል ስኩዌር አድርጋችሁ ትጠቀማላችሁ ማለት። ስለዚህ ማስ ስፕሪንግ ሲስተም ላይ የተፈጠረን ፎርስ እንደዚህ ነው የምትፈልጉት ማለት ነው። ኢፍ ዘ ወርክ ኢዝ ደን ባይ ዘ አፕላይድ ፎርስ። ለምሳሌ አንዳንዴ እንትኑ ወርክ ደኑ የተፈጠረው በምን በአፕላይድ ፎርስ ከሆነ ወርክ ደን ኦን አፕላይድ ፎርስ which is equal to ምን ይሆናል? 1/2 ኬ ኤክስ ፋይናል ስኩዌር ማይነስ 1/2 ኬ ኤክስ ኢኒሻል ስኩዌር። እዚህ ጋር ፕሊስ አስተውሉ። ያ ማለት ምን ማለት ነው? በስፕሪንግ ፎርስ እና በስፕሪንግ ፎርስ እና በአፕላይድ ፎርሱ ምንድናቸው? ተቃራኒ ናቸው ማለት ነው። ያላቸው እንትን ተቃራኒ ነው። ያ ማለት ምን ማለት ነው? እናንተ አንዴ በጥንቃቄ ስፕሪንግ ፎርሱን ከሰራችሁ ወርክ ደን ዲው ቱ ስፕሪንግ ፎርስ እችኛዋን እንደዚህ አድርጓል። ወርክ ደን ዲው ቱ ስፕሪንግ ፎርስ እኩል ነው ብላችሁ እንዲህ ከሰራችሁ በኋላ በአፕላይድ ፎርሱ ያለውን ወርክ ደን ከተጠየቃችሁ ምንድነው የምታደርጉት? የዚህኛውን ተቃራኒ። ለምሳሌ በወርክ ደን ዲው ቱ ስፕሪንግ ፎርስ ኔጌቲቭ ከመጣ የአፕላይድ ፎርሱ ምን ይሆናል? ፖዚቲቭ ይሆናል ማለት ነው። ሳይን ብቻ ቀይራችሁ ታስቀምጣላችሁ። ስለዚህ ምንድነው ወርክ ደን ዲው ቱ አፕላይድ ፎርስ እሺ ኤፍ አፕላይድ ማለት ነው። ኤፍ ኤ ማለት አፕላይድ ፎርስ which is equal to ምን ብላችሁ ማስቀመጥ ነው? ማይነስ ኦፍ ወርክ ደን ዲው ቱ ስፕሪንግ ፎርስ ወይም ደግሞ ሪስቶሪንግ ፎርስ የሚለውን ኮንሰፕት እንዳትረሱ። ምክንያቱም ዳይሬክሽኑን ራሱ ካያችሁ አሁን እዚህ ስዕሉ ላይ እንሄድና ዳይሬክሽኑን ራሱ ካየን ምንድናቸው? ሁለቱ ፎርሶች ምንድናቸው? ተቃራኒ ናቸዋል። ስለዚህ በሁለቱ ፎርሶች የተፈጠረው ወርክ ደንም ምንድነው? በኢኳሊን ሳይን እንትን ኢኳሊን ማግኒቱድ በት ኦፖዚትን ምንድነው ሳይን ስለሆነ የፎርሶች እንደዛ ስለሆኑ እሺ ወርክ ደን ግን ስካላር ነው። ዳይሬክሽኑን መናገር አንችልም፣ ግን ማግኒቱዱ ምንድነው? ኔጌቲቭ ይሆናል ማለት ነው። እሱንም ኮንሰፕቱን ተረዱ። እሺ ኤግዛምፕል አለ። አንድ ኤግዛምፕል ምን ይላል? ኤ ፓርቲክል ኢዝ ሳብጀክትድ ቱ እሺ ይቅርታ እሺ ኤ ፓርቲክል ኢዝ ሳብጀክትድ ቱ ኤ ፎርስ ኤፍ ኤክስ ዛት ቫሪስ ዊዝ ፖዚሽን አስ ኢን ዘ ፊገር ቢሎ ይላል። ፊገር ተሰጥቶናል። ዋት ኢዝ ዘ ቶታል ወርክ ደን ባይ ዘ ፎርስ ኦቨር ዘ ዲስታንስ ኤክስ ኢኒሻል ቱ ኤክስ which is equal to 15 ሜትር ድረስ ይላል። አፕላይድ ፎርሱ ተሰጥቶናል። ከዛ አፕላይድ ፎርሱ ተሰጥቶናል። እንደገና ዲስፕሌስመንቱም ተሰጥቶናል። እኛ የተጠየቅነው ምንድነው?
ዋት ኢዝ ዘ ቶታል ወርክ ደን። አሁን ምንድነው ኔትወርክ ደግሞ የተጠየቅን ማለት ቶታል ወርክ ደን ያ ማለት ደብሊው ቶታልን ፈልጉ ነው የተባለው። ደብሊው ቶታል ምን ያክል ነው ከምኑ አኮርዲንግ ቱ ዘ ጊቭን ኤሪያ ኦፍ ዘ ሞሽን ኦፍ ዘ ፓርቲክል ማለት ነው። አሁን ይህንን ጥያቄ ለመስራት መጀመሪያ ምንድነው የምናደርገው ኤሪያውን እንከፋፍላለን። አንድ ኮንሰፕት ግን እዚህ ጋር አሁን ያው ጠቅላላ አድርገው ስላመጡት እዛ ወርክ ደን ማለት ምን ማለት ነው? ወርክ ደን ማለት በወርክ አሁን በፎርስ እና በዲስፕሌስመንት መካከል ወርክ ደን ማለት ምን ማለት ነው? ዘ ኤሪያ ኦፍ ዲው ቱ ወይም ዘ ኤሪያ ክሪኤትድ ዲው ቱ ፎርስን ዲስፕሌስመንት ማለት እንችላለን። ስለዚህ ወርክ ደን ማለት ምን ማለት ከምኑ ጋር እኩል ነው? ከኤሪያው ጋር እኩል ነው። አሁን እዚህ ጋር ስንሰራው ወርክ ደኑ ከኤሪያ ጋር እኩል ነው ብለን ነው የምናስበው ማለት ነው። ሲጀመርም እኩል ነው። ስለዚህ ኤሪያዎችን አንድ ባንድ እንከፋፍላቸው። ቆይ እዚህ ጋር ከለር ይሄው የእንትኑ ስኩዌሩ ያለው ከለር ከኔ ከምጠቀመው ከለር የተለየ ስለሆነ አንድ እዚች ጋር ያለቻትን ይሄው እዚህ ጋር አንድ ኤሪያ ወጣችሁ ማለት ነው። ኤሪያ ኦፍ ትሪያንግል አወጣችሁ። እዚህ ጋር ደግሞ ኤሪያ ኦፍ ሬክታንግል አያችሁት። አሁን ግራ ያጋባላል። እዚህ ጋር አሁን እንትኑ ዝም ብለን ስናየው የሆነ ትንሽ ግራ ያጋባል። ስለዚህ አሁን እቺን ኤሪያዋን ብዬ ልሂድ፣ እቺን ደግሞ ኤሪያ 2፣ እቺን ኤሪያ 3 ብዬ ልሂድ። ስለዚህ ዘ ቶታል ወርክ ደን ኢዝ አሁን ቶታል ወርክ ደን ማለት ምን ማለት ደብሊው ቲ ማለት ምን ማለት ነው? ኤሪያ 1 ሲደመር ኤሪያ 2 ሲደመር ምን ማለት ነው? ኤሪያ 3። እናንተ እዚህ በኋላ ሌላ ጥያቄ ስትጠየቁ እንደዚህ ያደርጋችሁ ስሩ ኤሪያ። እሺ ምክንያቱም እንደዚህ ካልተረዳችሁት ምንድነው በጣም ያወዛግባችኋል። ስለዚህ ዘ ቶታል ወርክ ደን ዘ ቶታል ወርክ ደን we are asked to find the total work done is equal to the area under the fx versus fx versus ማለት ፎርስ along x versus x ማለት ዲስፕሌስመንት በፎርስ እና በዲስፕሌስመንት መካከል የተፈጠረው ኤሪያ ሙሉ ድምር ነው ማለት ነው። ስለዚህ ወርክ ደን which is equal to fx times change in displacement so change in area ሆነ ማለት ነው። እሺ 1/2 እሺ አሁን የመጀመሪያዋን ይቅርታ ወደ እንትኑ ልሂድ መለሻው ወደ ዲያግራሙ ልሂድና ሶሪ ይሄው አሁን ኤሪያ 1 ማለት ምን ማለት እቺ ኤሪያ 1 ማለት እዚህ ጋር የምታዩት ኤሪያ 1 ማለት ምን ማለት ኤሪያ ኦፍ ትሪያንግል አይደለች። ስለዚህ ኤሪያ 1 ማለት እዚህ ጋር ባጭሩ ምንድን ነው ኤሪያ 1 ማለት ምን ማለት ነው? 1/2 ታደርጉና ቤዝ ታይምስ ሃይት ነው። what is the base of this triangle የዚህኛዋ ትሪያንግል ቤዟ ስንት ነች? 3 አይደል? እዚህ ጋር እቺም 3 ነች። በዲስ እንዳትሳሳቱ ሃይቱ ማለት ነው። እዚህ ጋር ቤዙ ደግሞ እዚህ እስከዚህ ስንት ነች? እሺ ከዚህ 0 እዚህ ጋር 1 አያችሁት? 1 እቺን 1 ብላችሁ ነው የምትቆጥሩ። ስኩዌሯ ማለት እቺ 2 እቺ 3 እቺ 4 እቺ 5 አያችሁት? 5 እዚህ ጋር እቺ ፖይንት ስንት ነች? 5 በጣም አሪፍ ቤዟ ማለት ነው። እሺ ስለዚህ 5 ሲባዛ ሃይቱ ስንት ነው? 3 እቺ ኤሪያዋ ናት። ስለዚህ ስንት መጣ? 7.5 ይመጣል። ምን ጁል በሉ ዝም ብላችሁ ችግር የለውም። ጁል ዝም ብላችሁ ሳይሆን ስለሚመጣ ነው። ጁል ነው ማለት ዋት ዘ ሳይንት ኦፍ ወርክ ደን ጁል። ለምን ፎርስ ታይምስ ዲስፕሌስመንት ኢዝ ኦልዌይስ ጊቭስ አስ ምን ጁል ስለሆነ ማለት። ከዛ ኤሪያ ኦፍ ሬክታንግሉን ደግሞ ትወስዳላችሁ። ኤሪያ ኦፍ ሬክታንግሉ ማለት ምን ማለት ነው? ኤሪያ ኦፍ ሬክታንግል ማለት ደግሞ ሁልጊዜ ምንድነው ቤዝ ታይምስ ሃይት ነው። ቤዝ ታይምስ ሃይት ሳይሆን እዚህ ጋር ቤዝ ታይምስ ሃይት ማለት እንችላለን፣ ግን ሌንግዝ ታይምስ እኛ የለመድነው ሌንግዝ ታይምስ ዊድዝ ነው። ስለዚህ ኤሪያ 2 ማለት ምን ሆነ እዚህ ጋር? እሺ 3 ሲባዛ ሃይቱ ማለት ነው። 3 ሲባዛ ቤዙ ስንት ነው? ከዚህ እስከ 5 6 7 8 ከስንት ላይ ነው ያረፈ? ከ10 ሲባዛ በ10 ስንት ማገኘው እዚህ ጋር? 30 አሁን አርጌ ከዛ አንድ ላይ አምጥቼ ደምረዋለሁ ማለት ነው። ይሄው እየሰራ ያለው እንደዛ ነው። ከዛ የዚህኛው ኤሪያ ደግሞ ኤሪያ 2 ደግሞ ኤሪያ 3 ደግሞ ምን ትሆናለች? ኤሪያ 3 ማለት ይቅርታ እዚህ ጋር ቀንሰን ማውጣት አለብን። በጣም እሺ ሶሪ ለሰራሁት ሚስቴክ ይቅርታ አድርጉልኝ። እዚህ ኤሪያቱን ስሰራ በጣም ትልቅ ስህተት ነው የሰራሁት እና እሺ ይቅርታ ብያለሁ። እሺ ኤሪያ 2 እኩል ነው አሁን እንትኑ እዚህ ጋር ያለች እቺን እኛ የምንፈልጋት እቺኛዋን ቤዟ እቺን ብቻ ነው የምንፈልግ። እኔ ቶታል ወሰድኩና ሰራሁት። እሺ እናንተም እንደኔ እንደዚህ አይነት ስህተት እንዳሰሩ። ስለዚህ እዚህ እስከዚህ 5 ከ5 እስከ 10 ስንት ነው? ይሄ እዚህ እስከዚህ ያለው ርቀት ቶታሊ ስንት ነው? ርቀቱ 5 ነው። ሃይቱ 3 አያችሁ። ስለዚህ 3 ሲባዛ በ5 ስንት ይመጣ? 15 ጁል ማለት ነው። 15 ጁል እዚህ ጋር 15 ጁል አግኝቻለሁ።
አሪፍ። ከዛ የዚህኛዋ ኤሪያ ደግሞ አሁን አስ የትሪያንግል ነው የምትጠቀሟት 10 ከ10 እስከ 14 እስኪ ቆይ 10 እዚች ጋር እስኪ 10 11 12 13 14 15 15ኛዋ ላይ ነው ያረፈው። ስለዚህ 15 ሲቀነስ 10 ስንት ነው? እዚች ጋር ያለቻት ቤዝ እዚች እስከዚህ ስንት ነች? ይቺ 5 አለ 5 ሀይቱ 3 ነው፣ ምንም አይቀየርም። ስለዚህ ኤሪያ 3 ደግሞ እቺኛው ኤሪያ 3 ደግሞ ስንት ሆናለች? 1/2 እሺ 1/2 5 ሲባዛ በ3 ስንት ይመጣል? 7.5 ይመጣል። ስለዚህ 7.5 ሲደመር 7.5 15 15 ሲደመር 15 ስንት እናገኛለን? ይሄ በዚህ ጋር የተሰራለ እኔ ኮንሰፕቱ እንዲገባችሁ ነው በደንብ እንትን እያልኩ ያለሁት እንጂ ስንት ይመጣል? ቅርታ ስንት መጣ? ቶታሊ 30 ጁል መጣ ማለት ነው። በጣም አሪፍ። እሺ ኢነርጂ ዘ ክሮን ፎር ፊዚክስ ኢነርጂ ኢዝ ዘ ክሮን ፎር ፊዚክስ ኢት ኢዝ ፋውንድ ኢን ኤቭሪ ብራንች ኦፍ ፊዚክስ። አሁን ኢነርጂ የምንለው ምንድን ኮንሰፕት የተለያዩ የፊዚክስ ብራንቾች ላይ እናገኘዋለን። ኢት ኢዝ ዲፋይንድ አዝ ዘ ካፓሲቲ ኦፍ የፊዚካል ሲስተም ቱ ፐርፎርም ወርክ። በፊት ደግሞ ስንማር ቀለል ባለች ኮንሰፕት ኢነርጂ ዘ ካፓሲቲ ኦር ዘ አቢሊቲ ቱ ዱ ወርክ ብለን ተምረን ነው ነበር። አሁንም ያው ተመሳሳይ ነው። እሺ ኤንድ ኢት ኤግዚስትስ ኢን ሰቨራል ፎርምስ ሰች አስ ኢነርጂን በኬኔቲክ ኢነርጂ ፎርም ልናገኝ እንችላለን፣ በፖቴንሻል ኢነርጂ ፎርም፣ በተርማል፣ በኬሚካል፣ በኒውክሊር በጣም ብዙ የኢነርጂ አይነቶች አሉ አሁን በዓለማችን ላይ ያሉ። ለምሳሌ በኬኔቲክ ኢነርጂ፣ በፖቴንሻል፣ በተርማል፣ ኬሚካል፣ መካኒካል ሁለቱን ለምሳሌ ኬኔቲክ ኢነርጂ እና ፖቴንሻል አንድ ላይ ብንወስድ ማለት ነው ብዙ የኢነርጂ አይነቶች አሉ ማለት። ኢትስ ኤስአይ ዩኒት ኢዝ ዋት ጁል which is similar to what ከማን ጋር ተመሳሳይ ነው? ኤስአይ ዩኒቱ ከኢነርጂ ጋር ማለት ነው። ኬኔቲክ ኢነርጂ አሁን ኬኔቲክ ኢነርጂ ዘ ካፓሲቲ ኦፍ አን ኦብጀክት ቱ ዱ ወርክ ባይ ዘ ቨርቹ ኦፍ ዋት ኢትስ ሞሽን ፎር አን ኦብጀክት ማስ ኤም ኤንድ ሙቪንግ ዊዝ ስፒድ ቪ ዘ ኬኔቲክ ኢነርጂ ኢዝ ካልኩሌትድ አስ ኬኔቲክ ኢነርጂ። ይሄ ቅድም የመጀመሪያው ቪዲዮ ላይ ብዙ ስላወራሁኝ አሁን ይህንን በቃ ፎርሙላውን ብቻ ያዙና ኮንሰፕቱን ማለት ነው። ፖቴንሻል ኢነርጂ እንግዲህ ቅድም ያላየሁትን ነገር ካለ እሱን በሰፋ አድርገን እናያለን። ፖቴንሻል ኢነርጂ ዘ ኢነርጂ ዛት ኢዝ ስቶርድ ኢን አን ኦብጀክት ዲው ቱ ዋት ኢትስ ፖዚሽን ሪሌቲቭ ቱ ሰም ዜሮ ፖዚሽን። የሆነ ሪፈረንስ ፍሬም እንወስዳለን። ከዛ ሪፈረንስ ፍሬም አንጻር ባለው ሀይት አማካኝነት ኦብጀክቱ ከፍ ባለው ማለት ይቅርታ ከእርዝ ሰርፌስ ከፍ በማለቱ ምክንያት ባለው ሀይት አማካኝነት የሚፈጠር ፎርስ ምን ይባላል? ማለት የሚያገኘው ኢነርጂ ምን ይባላል? ፖቴንሻል ኢነርጂ ይባላል። አን ኦብጀክት ፖሰስስ ግራቪቴሽናል ፖቴንሻል ኢነርጂ ኢፍ ኢትስ ፖቴንሻል ኢነርጂ ኢት ኢዝ ፖዚሽንድ አት ሃይት አበቭ ኦር ቢሎ ዘ ዜሮ ሃይት ይላል። ዘ ፖቴንሻል ኢነርጂ ኮንሰፕት ካን ቢ ዩዝድ ኦንሊ ዌን ዲያሊንግ ዊዝ ስፔሻል ክላስ ኦፍ ፎርስስ ኮልድ ኮንዘርቫቲቭ ፎርስ። አሁን ፖቴንሻል ኢነርጂን በጣም ብዙ ጊዜ የምናነሳው ስለምን ስናወራ ነው? ስለ ኮንዘርቫቲቭ ፎርስ። ለምሳሌ አሁን እዚህ ጋር የመጽሐፉን እንቅስቃሴ እናንተ የምታነቡት መጽሐፍ ሊሆን ይችላል። እዚህ ጋር ቢሆን እንትን በቢጫ ተጽፏል አለ። እዚህ ከላይ ላይ ስታዩት አለ የመጽሐፉ ኮንፊግሬሽን። መጽሐፉ እዚህ ጋር ነበረ። ከዛ ምን እያደረገ ነው? በአክሰሌሬሽን ዲው ቱ ግራቪቲ አማካኝነት ወደ እርዝ ሰርፌስ እየወደቀ ነው። ስለዚህ እዚህ ጋር ያለ ምን ነበር? ማክሲመም እዚህ ጋር ፖቴንሻል ኢነርጂ እዚህ ጋር በጣም ማክሲመም ነበረ። እዚች ፖይንት ላይ ነው። እዚች ፖይንት ላይ ያለ ማክሲመም ፖቴንሻል ኢነርጂው ማክሲመም ነበር። የመጽሐፉ ማክስ ነበረ፣ በጣም ማክሲመም ነበር። ኬኔቲክ ኢነርጂው ግን ዜሮ ነው። አሁን መጽሐፉ ልክ ይህን ፖዚሽን መልቀቅ ከጀመረ ጀምሮ ይህን ፖዚሽን ሲለቅ ፖቴንሻል ኢነርጂው እየቀነሰ ይሄዳል። ይኸው እንደዚህ ስታዩት ማለት ታች ዳውንዋርድ እየወረደ ነው። ኬኔቲክ ኢነርጂው ደግሞ ምን እያለ ይመጣል? ከፍ እያለ። ያ ማለት እኮ ምን ማለት ነው? አንድ ኦብጀክት ለምሳሌ መጽሐፉ እዚህ ጋር ሲወድቅ ራሳችሁን ቢላችሁ ምንም ስሜቱ ትንሽ ነው ከላይ ላይ እያለ ማለት እዚህ መሬት ላይ መጥቶ ሲመታችሁ ግን በጣም ያሳማችኋል። ለምን? ስፒዱ ከፍተኛ ስለሆነ ማለት። ስለዚህ እዚህ ጋር ያለው ኬኔቲክ ኢነርጂ ደግሞ ምን ይሆናል? ኬኔቲክ ኢነርጂው ምን ይሆናል? ማክሲመም ይሆናል። በተቃራኒው ደግሞ ፖቴንሻል ኢነርጂው ምን ይሆናል? ፖቴንሻል ኢነርጂው ምን ይሆናል? ዜሮ ይሆናል ብሎ ኮንክሉድ ማድረግ ይቻላል ነው። ጥሩ። ስለዚህ ማቴማቲካሊ ዘ ፖቴንሻል ኢነርጂ ኢዝ ጊቭን ባይ ፖቴንሻል ኢነርጂ ማለት ምን ማለት ነው? ቼንጅ ኢን ፖቴንሻል ኢነርጂ ኢዝ ኢኳል ቱ ማስ ታይምስ ግራቪቲ ታይምስ ቼንጅ ኢን ሃይት። ስለዚህ የፖቴንሻል ኢነርጂ ለውጥ ያለው በምን አማካኝነት ነው? ዲው ቱ ዘ ኮንፊግሬሽን ኦር ዘ ፖዚሽን ኦፍ አን ኦብጀክት አበብ ዘ እርዝስ ሰርፌስ ማለት ነው። ዚስ ኢኩዌሽን ኢዝ ቫሊድ ኦንሊ ፎር ዘ ኦብጀክትስ ኒር ዘ ሰርፌስ ኦፍ ዘ እርዝ ዌር ጂ ኢዝ አፕሮክሲሜትሊ ኮንስታንት። ጂን ኮንስታንት አድርገን ስንወስድ ማለት ነው። ከዛ ወርክ ኢነርጂ ቴረም የሚለውን እኔና እሺ
እናበቃለን ማለት ነው። ምክንያቱም አጠር እያደረግን ብናየው ይሻላል። በጣም ከረዘመ እናንተም እስከ መጨረሻው ቪዲዮን ስለማታዩት ማለት ነው። ወርክ ኢነርጂ ቴረም። ስለዚህ እዚህ ጋር ወርክ ኢነርጂ ቴረም ላይ የምናየው ምንድን ነው? ኢፍ ዘ ወርክ ኢዝ ደን ኦን ሲስተም፣ ለምሳሌ ከሆነ ሲስተም ላይ ስራ ከተሰራ ይላል። ዘ ወርክ ደን አፒርስ አስ አን ኢንክሪዚንግ ዘ ኢነርጂ ኦፍ ዘ ሲስተም። ዋት ታይፕ ኦፍ ኢነርጂ ዱ ዩ ናው ይላል። ዋት ታይፕ ኦፍ ኢነርጂ ዱ ዩ ናው። ካን ዩ ስቴት ዘ ወርክ ኢነርጂ ቴረም ይላል። ወርክ ኢነርጂ ቴረምን ስቴት ማድረግ ትችላላችሁን ይላል። የስ አሁን ይህን ኮንሰፕት ካየን በኋላ እንኳን ስቴት ማድረግ የተለያዩ ፕሮብለሞችንም እንፈታለን ማለት ነው። በጣም ቀላል ኮንሰፕት ነው። ዋን ኦፍ ዘ ፖሲብል አውትከምስ ኦፍ ዘ ዱዊንግ ወርክ ኦን ሲስተም ኢዝ ዘ ሲስተም ቼንጅስ ኢትስ ስፒድ ይላል። አንድ ሲስተም ላይ ስራ ተሰራ ብለን የምናወራው ያ ሲስተም ስራ ስንሰራበት የምን ለውጥ ሲኖረው ነው? የስፒድ ለውጥ ሲኖረው ነው። we have discussed how to find the work done on a particle by the forces that act on it, but how is the work manifested in the motion of the particle? according to አሁን ምንድነው የምናደርግ? ወርክ ኢነርጂ ቴረም ኮንሰፕትን ምንድነው ፎርሙላውን ድራይቭ ለማድረግ ምንድነው የምናደርግ? ኒውተንስ ሰከንድ ላው ኦፍ ሞሽንን አፕላይ እናደርጋለን ማለት ነው። according to ኒውተንስ ሰከንድ ላው ኦፍ ሞሽን we know that the sum of all the forces acting on a particle or the net force determines the product of the mass and the acceleration of the particle። አሁን የምትረዱልኝ ነገር ምንድነው? ወርክ ደን ማለት ወይ እዚህ ጋር ልምጣ። ወርክ ደን ማለት ባጭሩ ወርክ ደን ማለት ምን ማለት ነው ብለናል? ፎርስ ታይምስ ምን ብለናል? ቼንጅን አር ነው ብለናል። ወይም ቼንጅን ዲስፕሌስመንት ባጭሩ እናንተ በምትረዱት ቼንጅን ዲስፕሌስመንት። ስለዚህ ነገር ግን ፎርስ ማለት ደግሞ ምን ማለት ነው? ፎርስ ማለት ማስ ታይምስ ምን ማለት ነው? አክስሬሌሽን ማለት ነው። ማስ ታይምስ አክስሬሌሽን። አክስሬሌሽን ማለት ደግሞ ምን ማለት ነው? ቼንጅን ቬሎሲቲ ኦቨር ቼንጅን ታይም። አሁን እነዚህ ኮንሰፕቶች እያገናኘን ወርክ ኢነርጂ ቴረምን ምን እናደርጋለን? ያ ማለት ወርክ ደን which is equal to ቼንጅን ኬኔቲክ ኢነርጂ የሚለውን ኮንሰፕት ምትል ፎርሙላ ምን እናደርጋለን? ድራይቭ እናደርጋለን ማለት ነው። ይህንን አሁን በደንብ እያያችሁልኝ እንድትሄዱ። therefore we should consider the work done by all the forces acting on a particle or the net work to see what effect it has on the particle motion. let አሁን ድራይቭ ማድረግ ልንጀምር። let እንበል force F is applied on an object initially moving with the velocity of u። አሁን ኢኒሻል ቬሎሲቲ የኦብጀክቱ ምን ስናደርግበት የሆነ አፕላይድ ፎርስ አፕላይ ያደረግንበት ማግኒቱዱ ኤፍ ቢሆን ያ ማለት 10 ኒውተን 5 ኒውተን 100 200 300 የፈለግነውን ያክል ማግኒቱድ ቢኖረው ብለን እንስራ። ከዛ ምን አደረግ? ልክ ፎርሱን አፕላይ እንዳደረግንበት ጀምሮ ኦብጀክቱ ምን ማድረግ ጀመረ? በሆነ ሰም ቬሎሲቲ መንቀሳቀስ ጀመረ እንበል። ዩ መንቀሳቀስ ጀመረ። if it is displaced to a displacement s then changes its velocity into v። ለምሳሌ እኮ አሁን ምን እንደማለት ነው? ለምሳሌ የሆነ ቦክስ ነበረ። እናንተም ለምሳሌ ማንሳት አቃጣችሁ፣ ቦክሱን አንስታችሁ ተሸክማችሁ የሆነ ቦታ መውሰድ አቃጣችሁ። ከዛ እንደምንም ራሳችሁን እንትን እያደረጋችሁ ስትራግል እያደረጋችሁ ይህን ኦብጀክት ለመሳብ የሆነ ፎርስ ኤፍ አፕላይ ያደረጋችሁበት ነው። ከዛ በኋላ ልክ ፎርሱን አፕላይ ማድረግ ከጀመራችሁ በኋላ ኦብጀክቱ የሆነ ዲስፕሌስመንት ያክል ሄዶ እዚህ መጥቶ እንደዚህ ቢያርፍ እንደማለት ነው። ይህንን ያክል አመጣችሁ ፎርሱን ኦብጀክቱን ብታንቀሳቀሱት ከዛ ይሄ እዚህ ጋር ምን አለ? ዲስፕሌስመንት ኤስ ከየት እስከ የት ኦብጀክቱን ከዚህ አነስታችሁ እዚህ ያንቀሳቀሳችሁበት ማለት ነው። ከዚህ ያለው ኦብጀክቱ ምን ነበር? ቬሎሲቲው ዩ ነበር፣ ኢኒሻል ቬሎሲቲ ማለት ነው። እዚህ ጋር ሲደርስ ግን ምን ይኖረዋል? ፋይናል ቬሎሲቲ ቪ ይኖረዋል ማለት ነው። ኢትስ ቼንጅስ ቬሎሲቲ ኢንቱ ቪ then its motion will be expressed by motion ሲገለጽ ምንድነው? v square which is equal to u square plus which is equal to twice of as። ይሄን ደግሞ ታስታውሳላችሁ ምንድነው? ኬኔማቲክስ ኤንድ ዳይናሚክስን ስንጀምር ኬኔማቲክስ ፓርቱን ስናይ የሆነ ኦብጀክት በኮንስታንት አክሰሌሬሽን የሚንቀሳቀስ ከሆነ ብለን ይህንን አይነት ፎርሙላ ድራይቭ አድርገን ነበር። ስለዚህ መነሻችንን እሱ ጋር አድርገን v square minus u square which is equal to twice of as ይህን ፎርሙላ ያዙ። አሁን ለአክሰሌሬሽን እዚህ ጋር ድራይቭ ማድረግ እንችላለን ማለት ነው። multiplying this equation by m። ይህን ኢኩዌሽን በምን ብናባዛው? በማስ ብናባዛው። multiplying this equation by m። አያችሁ ቦት ሳይዱም ማለት ይሄኛውን ሳይድም በማስ ይሄኛውን ሳይድም በማስ አባዛ ነው። ይሄ ማለት ምን ማለት ነው? ይሄኛውን በማስ አባዛ ነው፣ ይሄኛውን ሳይድም በስንት እናባዛ? ወይም እንደ ሁሉንም ኢኩዌሽኑን ፓርት በቃ ሙሉውን በማስ አባዛ ነው ብላችሁ ሰው
ከዛ ኤንድ ዲቫይዲንግ ስሩ ባይ 2 ዊ ጌት ይላል ኤምቪ ስኩዌር ኦቨር 2 ማይነስ ኤምዩ ስኩዌር ኦቨር 2 which is equal to ምን ይሆናል ማስ ታይምስ አክሰሌሬሽን ታይምስ ዲስፕሌስመንት። አሁን ማስ ታይምስ አክሰሌሬሽን ታይምስ ዲስፕሌስመንት ማስ ታይምስ አክሰሌሬሽን ይችኛዋ ኮንሰፕት ምንድን ነች? ማስን በአክሰሌሬሽን ፎርስ ማለት ነው። ፎርስ ኢዝ ኢኳል ቱ ምን ብለናል? ማስ ታይምስ አክሰሌሬሽን እዚህ ጋር ያመጣሁላችሁ ማለት ነው። ከዛ ማስ ታይምስ አክሰሌሬሽን እዚህ ጋር ምን አለኝ? ዲስፕሌስመንቱን ኤስ ብላችሁ ውሰዱ። ከዛ በኋላ ኤስ ስለዚህ ሂንስ ኤምቪ ስኩዌር ኦቨር 2 ማይነስ ኤምዩ ስኩዌር ኦቨር 2 which is equal to ፎርስ ታይምስ ዲስፕሌስመንት where ኤፍ ኢዝ ዘ ፎርስ ኮዝድ ሀቮክ ይላል ወይም ደግሞ ኮዝድ ዘ ኦብጀክት ቱ ምንድን ይሄ ኦብጀክቱ እንዲንቀሳቀስ ያደረገው ፎርስ እንደማለት ነው። ዜርፎር ዊ ካን ራይት ኤምቪ ስኩዌር ኦቨር 2 ማይነስ ኤምዩ ስኩዌር ኦቨር 2 which is equal to ምን ብለን work done where work done work which is equal to force times displacement is the work done by this force። ይሄን አስታውሳለሁ የግሬድ 11 ፊዚክስ ትምህርታችሁ ላይ ቻፕተር 5 ላይ ወርክ ኢነርጂ ቲዮረም ወደ መጨረሻው ቶፒክ አካባቢ ይህንን ድራይቭ አድርጋችኋል በእርግጠኝነት ማለት ነው። ስለዚህ ምንድነው አሁን ወርክ ሆናል። ስለዚህ where work which is equal force times displacement is the work done by the force። እሺ መጨረሻ ላይ አያስቀምጥም? አስቀምጧል። ስለዚህ ካላስቀመጠኝ አንድ እንትን እንደነው ብዬ ሶ ዋት ኢዝ ጀስት ሃፕንድ። ስለዚህ ምን እየተካሄደ ነው እዚህ ጋር ነው የሚለን ወይም ደግሞ ምን ኦብዘርቭ አደረጋችሁ? we just proved that 1/2 mv square minus 1/2 mu square is the work done by the force. In other words, the work done is equal to the changing kinetic energy of the object. This is the work energy theorem. ስለዚህ the work energy theorem or the relation between kinetic energy and the work done ይላል። ስለዚህ ወርክ ኤነርጂ ቴረም እነዚህ በኋላ የምታስታውሱት ምንድነው? በኬኔቲክ ኤነርጂ እና በወርክ ደን መካከል ያለውን ሪሌሽንሽፕ የምናጠናበት ወይም ኮንሰፕቱን የምናውቅበት ምንድነው? ቴረም ነው ማለት ነው። ኢን አዘር ወርድስ ዘ ወርክ ደን ኦን አን ኦብጀክት ኢዝ ዘ ቼንጅ ኢን ኬኔቲ። አጠር አድርገን ስናስቀምጠው ምን ማለት ነው? ዘ ወርክ ኤነርጂ ቴረም ስቴት ዛት ዘ ወርክ ደን ኦን አን ኦብጀክት ኢዝ ዘ ቼንጅ ኢን ኬኔቲክ ኤነርጂ። ኢዝ ማለት ምን ማለት ነው? እኩል ነው እንደማለት ነው። the work done on an object is equal to the change in kinetic energy። ስለዚህ ኔትወርክ ማለት ምን ማለት ነው? ወይም the total work done on an object is the change in kinetic energy ጋር እኩል ነው ነው። the work energy theorem states that in this case which work is done on a system the only change in the system is in its speed። አሁን ወደ እንደዚህ አንድ የባክ ተመልሰን ስናየው እቺ ማለት ምን ማለት ይሄ ማለት ምን ማለት change in ኬኔቲክ ኢነርጂ ማለት ነው። ቼንጂንግ ኬኔቲክ ኢነርጂ ስለዚህ ቼንጂንግ ኬኔቲክ ኢነርጂ ከወርክ ደኑ ጋር ምን ሆነ እኩል ሆነ የሚለውን ኮንሰፕት ያሳየናል። እሺ ጥያቄዎች አሉ፣ የተለያዩ ጥያቄዎች አሉ። እነሱን ጥያቄዎች በሌላ ቪዲዮ እናያቸዋለን። ስለዚህ መካኒካል ኢነርጂ የሚለውን ኮንሰፕት በሌላ ቪዲዮ ይዤላችሁ እመጣለሁ። ለአሁን ይበቃናል። ስለዚህ እስከ መጨረሻው ቪዲዮውን አይታችሁ ከተመቻችሁ ላይክ ማድረግ እንዲሁም ሳብስክራይብ ሳታደርጉ የምታዩ ልጆች ካላችሁ ደግሞ ሌሎች ቪዲዮዎች ስሰራ እንዲደርሳችሁ የደወል ምልክቷን በመጫን ቤተሰብ ይሁኑ እላለሁ። አመሰግናለሁ። ጨርሻለሁ። መልካም ጊዜ